የከተማና መሰረተ ልማት ሚኒስቴር ከዓለም አቀፍ ዲኤምጂ የሁነት አዘጋጅና ከሌሎች ሀገር አቀፍ ባለድርሻ አካላት ጋር በመተባበር ቢግ 5 ኮንስትራክት ኢትዮጵያ የተሰኘ ዓለም አቀፍ የኮንስትራክሽን ኢንዱስትሪ ኤግዚቢሽን ሲምፖዚየምና የንግድ ትርኢት በአዲስ አበባ ማካሄድ ጀምሯል። ለሶስት ቀናት የሚቆየው ኤግዚቢሽንና ኤክስፖ የኮንስትራክሽን ኢንዱስትሪውን ለማነቃቃትና በዘርፉ ላይ የሚስተዋሉ ችግሮችን ለመቅረፍ በሀገር ውስጥ የሚገኙና ለዘርፉ ግብአት የሚሆኑ ተፈጥሮ ሀብቶችን በዓለም አቀፍ ደረጃ ማስተዋወቅ፣ በዘርፉ ላይ የተሰማሩ ባለድርሻ አካላትን ማቀራረብና የቴክኖሎጂ ሽግግርን ለማድረግ ያለመ ነው። የኮንስትራክሽን ዘርፍ የተለያዩ ውስብስብ ችግሮች የገጠሙትና ለበርካቶች የሥራ ዕድል የሚፈጠርበት ነው ያሉት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ለዘርፉ እንቅፋት የሆኑ ችግሮችን ለመፍታት ከተለያዩ ባለድርሻ አካላት ጋር በቅንጅት ከመስራት ባሻገርም የዚህን አይነት ሁነቶች ማዘጋጀት ያስፈልጋል ብለዋል። የኮንስትራክሽን ኢንዱስትሪውን ልማት እድገትና ስኬት ወደ ተሻለ ደረጃ ለማድረስ ከኢንዱስትሪው ባህሪ ጋር በተያያዘም ዓለም አቀፍ ተሞክሮችን በመውሰድ ለኮንስትራክሽን ኢንዱስትሪው የሚውሉ ኤግዚቢሽኖችን፣ የልምድ ልውውጥ መድረኮችን እንደ ዛሬ ያሉ ሌሎች ሀገራት ላይ ስንሄድ አገራችንስ ብለን የምንቀናበትን መድረኮችና የትውውቅ የኔትወርኪንግ መድረኮች በጣም እጅግ አስፈላጊ በመሆናቸው ይሄንን በቀጣይነት እንደምንሰራ ከዚሁ ቃል ለመግባት ፈልጋለሁ። በዚህ የኮንስትራክሽን ኤግዚቢሽንና የንግድ ትርኢትም ከሀገር ውስጥና ከተለያዩ ዓለም አቀፍ ሀገራት የተውጣጡ የዘርፉ አምራቾችና ባለድርሻ አካላት የተሳተፉ ሲሆን በሁነቱ ላይ የተሳተፉ የሀገር ውስጥ ባለድርሻ አካላትም ይህ የንግድ ትርኢት ያለውን ጠቀሜታ ያነሳሉ። እኛ እንደ ድርጅት ምንድን ነው ብረት 75% የሚቀንስ 30% ኮንክሪት የሚቀንስ ቴክኖሎጂ ይዘን የመጣ ነው፣ ከኖርማል ብረት ማለት ነው። እንደዚህ አይነት ኢቨንት በሚኖርበት ሰዓት ላይ ፈላጊና ተፈላጊ ነው የሚገናኙት ማለት ነው። ከዚህ በፊት ከተሻለው የነበረ እቃዎችን ማየት እንችላለን ማለት ነው። በዚህ ኢቨንት የተሰማራ ነው በኮንስትራክሽን ዘርፉ ግብአት በሆነው የሳኒተሪ ሲስተም ውስጥ የበኩላችንን አስተዋጽኦ ለማድረግ ነው። ይህ የኮንስትራክሽን ኤግዚቢሽን በጣም ትልቅ ፋይዳ ያለው ዝግጅት ነው። አዳዲስ ምርቶች ሲመጡ፣ አዳዲስ የግብአት ቴክኖሎጂዎች፣ አዳዲስ የአመራረት ዘዴዎች ሲመጡ እነኚህን ደግሞ የምንገበያይበት፣ የምናይበት፣ እርስ በርሳችን የምንጎበኛኝበት፣ እኛም ደግሞ የውጭ ሀገር አቅራቢዎች የምናይበት፣ ውጭ ሀገርም ደግሞ ከኛ ሀገር የሚወሰዱ ነገሮችን የሚያዩበት መድረክ ስለሆነ ትልቅ ፋይዳ በሀገርም በስፔሲፊክ በሴክተርም ደረጃ አለው ማለት ነው። አሁን በኢትዮጵያ የኮንስትራክሽን ዘርፍ ላይ እየተስተዋለ ያለውን እድገት ታሳቢ በማድረግ የሀገር ውስጥና ዓለም አቀፍ ባለሀብቶች በዘርፉ ላይ እንዲሳተፉ ጥሪ ያቀረቡት ሚኒስትሯ ጫልቱ ሳኒ ሲምፖዚየሙ ዓለም አቀፍ ተሞክሮዎችን ለማጋራት እንደሚያግዝም ጠቁመዋል። የዚህ ሲምፖዚየም መዘጋጀት ለኮንስትራክሽን ስራዎች ውጤታማነት በሚያገለግሉ ግብአት ፍላጎትና አቅርቦት መካከል ያለውን ክፍተት በተመለከተ የመፍትሄ ሀሳብ ለማቅረብና በመስኩ ያለውን ችግር ለመፍታት ብሎም ዓለም አቀፍ ተሞክሮ ቴክኖሎጂ ሽግግርን ለማሳለጥ የሚያስችል ትልቅ ፕላትፎርም ነው ብለን እናምናለን። ከኮንስትራክሽን ኢንዱስትሪ ኤግዚቢሽን ኤክስፖና የንግድ ትርኢት ጎን ለጎንም በዘርፉ ላይ ያለውን ምቹ ሁኔታና ተግዳሮቶችን ለመፍታት የሚያግዝ የሚኒስትሮች የጋራ ፎረም ተካሂዷል።